ሰላም ሰላም ውድ የመላኩ HD YouTube ተከታታዮች በሙሉ እንደምን አላችሁ? በኢትዮጵያ ውስጥ ላይቭ የተዋረዱ ታዋቂ ሰዎች ክፍል አንድ ነው ማሳያችሁ ማለት ነው። ወደ ቪዲዮው እንሂድ። ባንዴ ተቀየርኩ። ባንዴ ብለሽ እኔ ትንሽ አረ ተመቻለ ተመቸኛል በያ እ ተመቻለ ትንሽ ነው አረ አሪፍ ነው አረ ተመቻለ ተመቸኛል በያ እ ነበር ማለት ነው። አዎ ባትሪው ወዲያው ሞተ። ስለዚህ እስከመጨረሻው ዘመከራለህ ማለት ነው። አንተ በዚሁ የምታቆም አይነት ሰው አትመስለኝም። ስለዚህ አንድ ነገር መደረግ አለበት። ጥፋተኛ ነኝ ነው ወይስ አይደለሁም ነው የምትለው ለመሆኑ? ጥፋተኛ ነኝም አይደለሁም ምን ማለት ነው? ጥፋተኛ የሆንኩት ያው ትንንሽ ነገሮች ላይ መልከስከሴ ነው። አሁን አሪፍ አሪፍ ሌቦች መጥተው እኛን ትንሽ አውርደውናል። ጥሩ ነገር መስረቅ ነበርብኝ ብዬ አስባለሁ። ጥፋተኛ አይደለም ብለው ግን አቅርቦት ባለበት ሀገር ላይ ለሰው ጥረት አድርጌ ነገር ለማቅረብ በመሞከሬ እንደ ችግር ሊታይ ግን ይቻላል። ስለዚህ ጉዳዩን እንደ መደበኛ ስራ ይዘዋል ማለት ነው። ቀላል ነገር አይመስለኝም። ያንተ ደጋጋሚ ሌባ ሲባል ሰምተህ ታውቃለህ አይደለም? ቅጣቱ ትንሽ ከበድ ይላል። የእናንተን ጉዳይ እንግዲህ በደንብ መርመረን መጨረሻ ላይ ነው ውሳኔ የምንሰጠው። የክስ ማቅለያ ባኩ እንግዲህ ለ የክስ ማቅለያ አለኝ። የክስ ማቅለያ እስቲ ተናገር። የክስ ማቅለያ መጥፎ መጥፎ ፎቶዎች ነበሯት። አፍችላታለሁ ለፈንሽ ልፍታ